የተወደዳችሁ የዘጠና ቀን ጸሎት አባሎች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የዛሬው የ88ኛው የጸሎት መልእክት የማካፍላችሁ ኤፍሬም ማዴቦ ነኝ ከኦስሎ ኖርዌይ። የመልእክቴ ርዕስ ሁሌም ከጎናችሁ ነኝ የሚል ይሆናል። እንጸልይ። የአብርሃም የይስሐቅ ያዕቆብ አምላክ እጅግ አድርገን እናመሰግናለን። ልጆቼ ብለህ ስለጠራህን፣ እስራኤል ብለህ ስለጠራህን እግዚአብሔር ሆይ ዶሮ ልጆቿን በክንፎቿ እንደምትሰበስብ ስለሰበሰብከን እናመሰግናለን። በእነኚህ ቀናት ደግሞ ጉልበት ሆነ ወደ አንተ እንድንጮህ ስላስቻልከን እናመሰግናለን። ጌታ ሆይ እያንዳንዳችንን ጌታ ሆይ ስለምትነካ እናመሰግናለን። ስለ ልጆቻችንም ስለምትጨነቅ እኛ ከምናስበው በላይ ስለምታስብላቸው እናመሰግናለን። ጌታ ሆይ እኛንም ልጆቻችንንም ወደ ተሻለ ደረጃ እንድታደርሰን እንለምናለን። አሁን ደግሞ ቃልህን ስንቆርስ አንተ ጌታ ሆይ መጋቢያችን ሁን፣ እንድንኖርበትም እርዳን። መንፈስህ ጌታ ሆይ ከእኔም ጋር ከሰሚዎችም ጋር እንዲሆን እርዳን። የስጋን ነገር ጌታ ሆይ ትተን በአንተ ነገር ላይ እንድንጠማጠም እርዳን። ጊዜውን ባርክ፣ በኢየሱስ ስም አሜን። የመልእክቴ ሐሳብ የተወሰደው ከማቴዎስ ምዕራፍ 28 ቁጥር 20 ነው። እንዲህ ይላል፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ሁል ጊዜ ከጎናችሁ ነኝ ማለቱ ነው። ይህ ደግሞ ትልቅ አባባል ነው። ከጎንሽ ነኝ፣ ከጎንህ ነኝ ማለት እጅግ ትልቅ አባባል ነው። ልብን የሚያሞቅ አባባል ነው። ልብን የሚነካ አባባል ነው። አንድ የማውቀው አባት እዚሁ ባለሁበት ከተማ ሁለቱ ልጆቹ ያድጉና አንዱ ሕክምና አንዱ ደግሞ በሕግ ይመረቃል እና ደስታቸውን ለመግለጥ እቤት ድግስ ያዘጋጃሉ። ቤት ድግስ ተዘጋጅቶ ድግሱ ይበላል፣ ይጠጣል። የድግስ ፕሮግራም ካለቀ በኋላ አንደኛው ልጁ ተነስቶ አባቱን አንተ ከጎኔ ባትሆን ኖሮ እዚህ ደረጃ ባልደረስኩ ነበር ብሎ በህዝብ ፊት ያመሰግነዋል። ይህ አባት እንባ ምን እንደሆነ የማያውቅ ልቡ በደስታ ከመሞላቱ የተነሳ አፍሶ የማያውቀውን እንባ አፈሰሰ። ይህም እንባ የደስታ እንባ ነበር። እኛም ልጆቻችን እማማ ከጎኔ ነበርሽ፣ አባባ ከጎኔ ነበርክ ሲሉን ምንኛ እንደሰት ይሆን? ሁሌም ከጎኔ ነበርክ ሲሉን እጅግ ከፍተኛ ደስታ ይሰማናል። ወደር የሌለው ደስታ ይሰማናል። በጣም የሚገርመው ልጆቻችን የሚያመሰግኑን እንደው ብዙ ገንዘብ ስላፈሰስንባቸው ሳይሆን እንደው ትናንሿን ነገር ስላደረግን ነው። እንደው ልብሳቸውን ስላስተካከልን፣ ከትምህርት ቤት ሲመጡ እቃቸውን ስለተቀበልን፣ ለትናንሽ ነገሩ ነው። እኛ ትልቅ ብለን ለማናስበው ነገር ነው የሚያመሰግኑን። በአንድ ከተማ ሁለት እጅግ በጣም የሚዋደዱ ጓደኛሞች ነበሩ። ከመዋደዳቸው የተነሳ የከተማው ሕዝብ ጓደኝነት ዴፊኒሽን እነሱ ናቸው ብሎ ያምን ነበር። ሐዘናቸውንም ደስታቸውንም አብረው የሚካፈሉ ነበሩ። አንድ ሌሊት አንደኛው ጓደኛ ከባድ እንቅልፍ ወስዶት እያለ በሩ ይንኳኳል።
እና በጣም ነበረ ከውጭ የሚያንኳኳው ሰው ያንኳኳው። ከዚያ የተነሳ ይሄ ውስጥ ተኝቶ የነበረው ጓደኛው ይነቃል፣ ሮጦም ወደ በር ይሄዳል። በሩን ከመክፈቱ በፊት እንደው በመስታወት መጋረጃውን አንስቶ ወደ ውጭ ያያል። በሚያይበት ጊዜ ያ የሚወደው ጓደኛው ውጭ ቆሞ ያገኘውና እጅግ በጣም ይረበሻል። ከዚያ በኋላ ወዲያው በሩን ይከፍታል። በሩን ከፍቶ ያስገባዋል። ደንግጦ ነበረ። ከዚያ በኋላ ምን ሆንክ ብሎ ይጠይቀዋል። በዚህን ሰዓት እንዴት መጣ? በአስቸኳይ አንተን ማየት አለብኝ ብዬ ነው ይለዋል። ያኛው ደግሞ ውስጥ ያለው ጓደኛው የተተናከለ አለ? በጎራዴም ቢሆን አልለቀውም፣ ንገረኝ ይለዋል። ከውጭ ያለው ማንም የተተናኮለኝ የለም ብሎ ይመልስለታል። ውስጥ ያለው አሁን ገንዘብ ቸግሮ ነው? ወርቅና አልማዝ አለኝ፣ ምን ያህል ልስጥህ ይለዋል። ከውጭ ያለው ደግሞ አይደለም ውድ ጓደኛ፣ ያንተን ወርቅና አልማዝ አልፈልግም ብሎ ይመልስለታል። ከዚያ ለምን እንደመጣ ሲነግረው በህልሜ አውሬ ቤት ውስጥ ሲያሯሩጥ ሲነክስህና ሲያጠቃህ አይቼ ከጎንህ ሆኜ ልታገለው መጣሁ ብሎ ይነግረዋል። ሁለቱም ጓደኞች ምን ያህል ደስታ ይሰማቸው ይሁን? የጓደኝነት ትርጉም ይህ ነው። በውስጥ ያለው ከውጭ የመጣው ጓደኛው አውሬ ሲያባረረው ከጎኑ ለመቆም እንደመጣ፣ አውሬው ሁለታቸውንም ቢበላም ግድ የለኝም ብሎ ለጓደኛው ተቆርቁሮ እንደመጣ ይገባውና እጅግ ይወደዋል። ከውጭ የመጣው ደግሞ ወርቁንም ብሩንም ሕይወቱንም ለእኔ ሊሰጥ የተዘጋጀ ጓደኛዬ ነው ብሎ ይደሰታል። ፍቅራቸው ከፍ ይላል። እና እነኚህ ጓደኛ ማማቾች አንዱ ለአንዱ በጎኑ እንደቆሙ በተግባር አሳይተዋል። እኛም እንደዚሁ ታላቅ ከጎናችን የሚቆም ጓደኛ አለን። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እንደዚህ ያለውን ጌታ ምን ያህል እናመሰግነዋለን፣ እንባርከዋለን። አባባሉንስ ምን ያህል ተረድተነዋል? እግዚአብሔር ሁሌ ከጎኑ እንደሆነ የተረዳው ዳዊት በመዝሙር 139 ቁጥር 8 እንዲህ ይላል፣ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። ከጎንህ አለሁልህ አለሁልሽ ከሚል ወዳጅ ሌላ ምን ያስፈልገናል? አንድ ጊዜ የሚቀርቡኝ ወዳጆች እዚህ ኦስሎ ከተማ የሚኖሩ ለጉብኝት ሮም ይሄዳሉ። እዚያ ሴንትራል ስቴሽን መንገድ ጠፍቶባቸው አንድ ኢትዮጵያዊ ያገኙና ይጠይቁታል። መንገዱን ይነግራቸዋል። ኢትዮጵያዊ እጅግ በጣም የተቻኮለ ይመስል ነበር። ከዚያ በኋላ ከኖርዌይ እንደመጡ ሲነግሩት ወዲያው ኤፍሬምን ታውቁታላችሁ ወይ ብሎ ይጠይቃቸዋል። እነሱም አዎ ጓደኛችን ነው ይሉታል። ተቻክሎ የነበረው የሚያደርገውን ነገር ሁሉ ትቶ ፕሮግራሙን ሰርዞ ሮጦ ሸሚዝ ከነከራባት ገዝቶ ስሙን ነግሯቸው ጓደኞች ያመጡልኛል፣ ይሰጡኛል። በዚህን ጊዜ ያመጡት ጓደኞቼ ስሙን ጽፈው ስላልነበረ እርግጠኛ አልነበሩም እና ምን እንደዋልክለት አናቀመ እና በጣም አመስግኖ ነው የሰጠ ብለው ነገሩት። እና ይሄ ከሆነ በጣም ቆይቷል፣ ነገር ግን እኔ እስከ ዛሬ አልረሳውም። ብዙ ነገር በህይወት ያደረግናቸው ነገሮች አሉ፣ ያደረግኳቸው ነገሮች አሉ። አብዛኛዎችን ረስቻቸዋለሁ። ይችን ትንሿን ነገር ግን ለብዙ ዓመት ሳልረሳ ቆይቻለሁ። እስከ መጨረሻም የምረሳ አይመስለኝም። ብዙ ስህተቶችን ሰርቻለሁ። ይሄ ሰው ግን ይሄ ልጅ ግን ጥሩ ነገር አድርጎልኛል ብሎ ይህንን ነገር መላኩ ልቤን ነካው እና ማንነቱን ባላቅም ልቤ ግን እንደተነካ ነው። እግዚአብሔርንስ እንደዚሁ አስታውሰዋለሁ። ይሄ ልጅ ትንሽ ነገር ነው የላከው፣ እግዚአብሔር ግን ለእኔ ትልቅ ነገር ነው ያደረገው እና ይህን ትንሹን ለብዙ ዓመት ከኔ ጋር ያኖርኩ እስከ መጨረሻውም የማኖር ሰው እግዚአብሔር ትልቅ ነገር ያደረገልኝን
እንዴት አድርጌ ነው የሚይዘው? በምን አይነት ሁኔታስ ነው? ልጆቻችንም ከጎናቸው የሚቆም እንዳለ እንዲያስታውሱ ይገባቸዋል። እኛ ብቻ አይደለንም። ባለመዝሙሩ እንዳለው በሕይወት ጎዳና ላይ ልጆቼን በማሳድግበት ጊዜ በዚያ እጅህ ትመራኛለች፣ ተሳስቼ ጎዳናውን ስቼና ስወድቅ ቀኝህ ትይዘኛለች። ልጆቼም በሕይወት ጎዳና ላይ የዓለም ድጥ አንሸራቷቸው ሲወድቁ ቀኝህ ትይዛቸዋለች። ከእግዚአብሔር ጋር ከመሆን የሚበልጥ ምን ነገር ይኖራል? በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ ዘንድ ምን እሻለሁ? እኔም ዛሬ እንደ ዳዊት እግዚአብሔርን አንዲት ነገር ለመንኩት፣ እርሱንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ። እግዚአብሔርን ደስ የሚያሰኘው ነገር በእኔና በልጆቼ ሕይወት ባይ ደስ ይለኛል። ጌታ ከጎኑ የሚቆምለት ሰው ምንኛ እድለኛ ነው! ምንኛስ መታደል ነው ከእርሱ ጋር ለዘላለም መኖር። በቃሉም እንደሚለው የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። አቤቱ እኔ ባሪያህ ነኝ፣ ባሪያህ ነኝ፣ ከርኅራሄ የተነሳ ከጸጋህ የተነሳ። ልጆቼም እኔ ባሪያህ እንደሆንኩ ይረዱ፣ ከዚያ እነርሱም ባሪያዎች እንዲሆኑ ጸጋህን አጎናጽፋቸው። ልጆቻችን ባደጉ ቁጥር ከዓመት ዓመት ጓደኛ በተለያዩ ምክንያቶች ይቀያየራሉ። አንዳንዴ አንድ ሰሞን የልብ ጓደኛ ይኖራቸዋል። ከተወሰነ ጊዜ በኋላ ደግሞ ወይ ጋጭ ይሆናል፣ በተለያየ ምክንያት ይለያያሉ፣ ይረሳሳሉ። ጸንተው ከቆዩቸውም ጓደኞቻቸው ጋር በቦታ ርቀት፣ በተለያዩ ምክንያት ሁሌ ላይገናኙ ይችላሉ። አማኑኤል ግን እግዚአብሔር ከእኛ ጋር የሆነው ሁሌ ከጎናቸው እንደሆነ ቢረዱ እንዴት ደስ ባለን። መዝሙር 27 10 ላይ አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። ከአባትና እናቱ አብልጦ እግዚአብሔርን ያየ ዳዊት ነው እንደዚህ የተናገረው። እኛ በእድሜ ብዛት፣ በበሽታ፣ በርቀት ለልጆቻችን ማድረግ የምንችለውን ላናደርግላቸው እንችላለን። ግን ጌታ እስከ ፍጻሜ ድረስ ከልጆቻችን ጋር እንደሆነ ቢያውቁ መልካም ነው። ልጄ ወንዱ ልጄ ያደረግኩለትን ነገር በቀጥታ መናገር ይከብደዋል። ነገር ግን በጨዋታ መልክ አብረን ስንነጋገር፣ ስንጫወት ያወጣል። ትናንሽ ነገሮችን ይጠቅሳል፣ ይደጋግማቸዋል። አብረን የተጫወትንበትን ጨዋታ ይተርካል። እና እኔ ደግሞ አውቃለሁ ይሄ ልጄ ተደስቶ እያመሰገነኝ እንደሆነ። ዛሬ ጸሎቴ ልክ ለእኔ በጨዋታ መልክ ልጄ እንደሚያመሰግነኝ ጌታንም በጨዋታ መልክ እንዲያመሰግነው እፈልጋለሁ። ምክንያቱም ከእኔ በላይ እግዚአብሔር ከጎኑ ነውና። ልጄ በቀጥታ ማመስገን ስለሚከብደው ለሌሎች ሰዎች ሄዶ አባቴ እንዲህ ባደርግልኝ ኖሮ እንዲህ ባልሆንኩ ነበር ብሎ ደጋግሞ ያወራላቸዋል። እና እነኚህን የሚያውቁኝ ሰዎች ደግሞ መጥተው ለእኔ ይነግሩኛል። እኔ ጉድለት ያለብኝ አባት ነኝ። እኔ ደካማ ጎን ያለብኝ አባት ነኝ። ብዙ የተሳሳትኳቸውም ነገሮች አሉ፣ ግን እነኚህን አያይም ልጄ። ብቻ እሱ የሚታየው ምንድን ነው? እኔ ጥሩ ነገር እንዳደረግኩና አሁን የገጠሙት ነገሮች እኔ ረድቼው እዛ ደረጃ እንዳደረስኩት ነው። ዛሬ ጸሎቴ ከሁሉም በላይ ልጄን ለዚህ ያበቃው እግዚአብሔር መሆኑን አውቆ እግዚአብሔር ያደረገለትን ነገር ለሰዎች ልክ ስለ አባቱ እንደሚያወራው ለሰዎች እንዲያወራ ነው። ይህ ነው እኔና ልጄን ደግሞ ለዘላለም አብረን እንድንኖር የሚያደርገው። ከሴቷ ልጄ ጋር ከጥቂት ዓመታት ከጥቂት ጊዜ በፊት አብረን ስንጫወት እንዲህ አለችኝ። እኔ መጀመሪያ እንዲህ አልኳት፣
አንድ ነገር ላደርግላችሁ ፈልጌ፣ ነገር ግን በዚህ ምክንያት አልተሳካልኝም አልኳት። እሷ ደግሞ አባባ፣ አንተ የምትችለውን ሁሉ አድርገህልናል፣ ምንም ሌላ የሚያስፈልገን ነገር የለም፣ ይህንን እርሳው ብላ መለሰችልኝ። በጣም ገረመኝ እና እስከ ዛሬ ያልረሳሁት ነገር ነው። እሷ ምናልባት ረስታው ይሆናል፣ እኔ ግን የማረሳው ነገር ነው። ዛሬ ጸሎቴ፣ ጌታ ሆይ እኔ ለልጄ ያደረግኩላት አንተ ካደረግክላት ጋር ሲመዛዘን ኢምንት ነው። ጌታ ሆይ ልጄ ይህንን ተረድታ ልክ እኔን እንዳለችኝ አንተንም የሰማዩ አባቴ ሆይ ለእኔ ሁሉን ነገር አድርገህልኛል እንድትል አብቃት። ልጄ ማንነቴን ታውቃለች የተወሰነውን ያህል እና ማስደሰትም ትፈልጋለች። ከዚህ የተነሳ የመጀመሪያ ደሞዝ ስታገኝ ለእኔ ምን እንደምታደርግልኝ ፕላን አውጥታ ነገረችኝ። እኔም በልቤ በጣም ደስ አለኝ። ከሁሉም በላይ ግን ምኞቴ ለእኔ ፕላን አውጥታ እቅድ አውጥታ የሚያስደስት ነገር እንደነገረችኝ ለሰማዩ አባቷ የሚያስደስተውን ደስ የሚለውን ነገር ፕላን አውጥታ ብትነግርለት ነው። ከሁሉም በላይ ደግሞ ያወጣችውን ፕላን እቅድ ተግባር ላይ እንድታውል እርሱ እንዲረዳት ነው። ይህንን ስታደርግ እስከ መጨረሻው ከጎኗ የሆነው እርሱ እንደሚረዳት እንድታስታውስና እንዳትረሳው ነው። ጠላት ልጆቻችንን በሕልምም በውንም ሲያሯሩጣቸው፣ ጌታ ሆይ አንተ ከተፍ በልላቸው፣ የማትለያቸው ጓደኛ እንደሆንክ ማስተዋልን ስጣቸው። በዚያ ሌሊት ሕልም ሲያልሙ የልባቸውን መስኮት አንኳኳ፣ እነሱም ደግሞ ልባቸውን መክፈት እንዲችሉ እርዳቸው። የመጨረሻ ጸሎቴ፣ ጌታ ሆይ በዚች ዓለም ብዙ የሕይወት ታንኳዎች አሉ። ልጆቻችን ግን አንተ ካፕቴን የሆንክባትን ታንኳ እንዲመርጡና እንዲሳፈሩባት እርዳቸው። ኃይለኛ የሕይወት ማዕበል ታንኳይቱን ሲያናውጣት አንተ ከጎናቸው እንዳለህ ይረዱ። ማዕበሉንም ጸጥ እንደምታሰኝ ይመኑ። በሕይወታቸው ድቅድቅ ጨለማ ዶፍ ታንኳይቱን በውሃ ሲሞላት አንተ ካፕቴኑን እንደሆንክና ነገሮችን እንደምትቆጣጠር ይመኑብህ። የሕይወት ወጨፎ በዚያ በድቅድቅ ጨለማ ታንኳይቷን ከግራ ወደ ቀኝ ከቀኝ ወደ ግራ ሲያናውጣት አማኑኤል የሆንከው እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ያልከውን እንዲያስተውሉ እርዳቸው። አሜን። እንጸልይ። ቅዱስ እግዚአብሔር ሆይ እናመሰግናለን፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ስላልክ፣ ይህንን ጌታ ሆይ አምነን ደግሞ ከጎናችን እንዳለ ሁሌ እያስተዋለን መኖር እንድንችል አንተ እርዳን። ልጆቻችንም ጌታ ሆይ እግዚአብሔር ከእኛ ጋር አለ ብለው በአንተ መንገድህን ይዘው መሄድ እንችሉ አንተ እርዳቸው። ይህ በሚያስፈራ ዘመን አውሬ ጌታ ሆይ ሊወስዳቸው በሚታገልበት ዘመን አንተ ጓደኛ ሆነ እቤታቸው ገብተህ በተኙበት ጌታ ሆይ ልባቸውን እንድታረጋጋ እንለምናለን። ካንተ ሌላ ጓደኛ እንደሌላቸው፣ ካንተ የሚሻል ጓደኛ እንደሌላቸው፣ አንተ ከወላጅም በላይ እንደሆንክ እንዲያውቁ እንድትረዳቸው እንለምናለን። ስላስተማርከን ተመስገን። በልጅ በኢየሱስ ክርስቶስ ስም አሜን። በመንገድ ሁሉ ፈተና ሲገጥመ ኢየሱስ አሁን ያያል ይረዳሃል
ሐዘን ልቦ ይነካል በመንገድ ሁሉ ፈተና ሲገጥመን ኢየሱስ